አይናቺ ነሽ ማርያም አንቺናይን ኩብ የተዋህዶ ልጆች እንወድሻለን ጤና ይስጥለን ይህ ዜና ገብረ መስቀል ቲዩብ ነው ከዜናዎቻችን ጋር አብራችሁን ቆዩ አይናቺ እነሽ ማርያም ንቺናይን ኩብል በደብረ ብርሃን ከተማ የሚገነባው ግዙፍ ቤተ ክርስቲያን ውጤታማ ጉዞ ላይ መሆኑ ተነገረ ይህ የተነገረው ባሳለፍ ነው የካቲት 23 2013 በከተማው አጼ ዘራ ያዕቆብ አደባባይ በተከበረው የአድዋ ድልና የቅዱስ ጊዮርጊስ የንግስ በዓል ላይ ነው በርካታ እንግዶች አባት አርበኞችና ህዝበ ክርስቲያን በተሰበሰበበት በዚህ ታላቅ በዓል ላይ የደብረ ጽባህ ቅዱስ ጊዮርጊስ ታላቅና ግዙፍ ቤተ ክርስቲያን ግንባታ ተጠናክሮ መቀጠሉ ተሰምቷል በስፍራው በእንግድነት የተገኙት ሊቀት ትጉሃን መምህር ገብረ መስቀል ኃይለ መስቀል ዕለቱን የተመለከተ ትምህርት ወንጌል ከሰጡ በኋላ ለቤተ ክርስቲያኑ ማሰሪያ በበዓሉ ከታደመው ህዝብ ገንዘብ ማሰባሰብና ቃል የማስገባት ተግባር አከናውነዋል መምህር ገብረ መስቀል ከተለያዩ የህብረተሰብ ክፍሎች በማሰባሰብ ወደ 7 ሺህ ብር ማዘጋጀታቸውን ገልጸው በያዝነው ሳምንት 100 ሺህ ብር ሲሞላ ገቢ ለማድረግ መዘጋጀታቸውን አሳውቀዋል በመድረኩ ተሸጦ ለግንባታ የሚውል አራት ሺህ ብር የሚያወጣ መጽሐፍም አበርክተዋል የደብረ ጽባህ ቅዱስ ጊዮርጊስ ቤተክርስቲያን በተአምር እየተሰራ ነው ያሉት ሊቀ ትጉሃን መምህር ገብረ መስቀል በ 198 ዓ በደብሩ በመቃብር ቤት ተቀምጠው ያስተምሩ እንደነበርና በዛ ወቅት ለዓለም የሚያስደንቅ ህንፃ ይሰራል ብለው ተናግረው እንደነበርም አስታውሰዋል ጊዜው ደርሶ አሁን እጹብ ድንቅ የሆነ ህንፃ ቤተ ክርስቲያን እየተሰራ መሆኑንም ጠቁመዋል በእሳቸው አማካኝነት የአንድነት ገዳም ሆና የተመሰረተችው የቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳን ምረትና አቡነ ዜና ማርቆስ አንድነት ገዳም አማካኝነት ወደ ስፍራው በተዘጋጀ መንፈሳዊ ጉዞ ከተጓዙ ምእመናን የተሰበሰበ ሺህ ብር በገዳሙ ስም ገቢ ተደርጓል በስፍራው የተገኙ በርካታ ህዝበ ክርስቲያናት የአቅማቸውንና ለህንፃ ግንባታ እገዛ የሚሆን የገንዘብ ስጦታ ያበረከቱና ቃል የገቡ ሲሆን ለግንባታው አጋዥ የሆኑ ቁሳቁሶችንም ለማቅረብ ቃል የገቡ በርካቶች ነበሩ ከዚህ በኋላ በበዓሉ የታደሙ የክብር እንግዶች በዓሉን በተመለከተ ንግግር ካደረጉ በኋላ በብፁ አቡነ ቀለሚንጦስ የሰሜን ሸዋ ሀገረ ስብከት ሊቀጳጳስ የማሳረጊያ ጸሎት ተደርጎ ታቦተ ህጉ ወደ ቤተ መቅደሱ ሲመለስ የክብረ በዓሉ ማብቂያ የተከናወነው በዚህ አዲስ እየተገነባ በሚገኘው ቤተ ነው በተጨማሪም በስፍራው የገቢ ማሰባሰቢያ ፕሮግራም በሊቀ ትጓሃን መምህር ገብረ መስቀል ኃይለ መስቀል ተከናውኖ ወጣቶችና የተለያዩ የህብረተሰብ ክፍሎችም ከተለያዩ አካባቢዎች አሰባስበው ያመጡትን ገንዘብ በአውደ ምህረቱ ለህንፃ አሰሪ ኮሚቴዎች አስረክበዋል ይህ የደብረ ብርሃን ደብረ ጽባህ ቅዱስ ጊዮርጊስ ቤተ በተለያዩ ዘመናት ለሶስት ጊዜ ያህል ተገንብቶ ለአራተኛ ጊዜ ለመገንባት አሁን ታቦተ ህጉ በመቃኞ ሆኖ ነው ይህ ግዙፍ ቤተ ክርስቲያን በመሰራት ላይ የሚገኘው በ2471 ካሬ ሜትር ስፍራ ላይ ያረፈው ይህ ህንፃ ቤተ ክርስቲያን በከፍታ ደረጃ 31 ሜትር እርዝመት እንዳለው ነው የተነገረው እስካሁን ባለው የግንባታ ሂደት ከ18 ሚሊየን ብር በላይ ወጪ ተደርጎበታል አጠቃላይ 1020 ሚሊዮን ብር ያህል የሚያስፈልገው ግንባታው በአምስት ዓመታት ለማጠናቀቅ እቅድ የተያዘ ሲሆን በመላው ዓለም የሚገኙ ሕዝበ ክርስቲያኖች ድጋፍ ያደርጉ ዘንድም ጥሪ ይቀርቧል አይናችንነሽ ማርያም አንቺን አይንኩብ የተዋህዶ ልጆች እንወድሻለን ወደ ሌላ ዜና ስናልፍ በቦሌ አራብሳ ዋሻ መካነ ቅዱሳን አቡነ ገብረ መንፈስ ቅዱስና ቅድስት ልደት አለማርያም አዲስ ህንፃ ቤተ ክርስቲያን ለመገንባት የመሰረት ድንጋይ ተቀመጠ የመሰረት ድንጋዩን ያስቀመጡት ብፁ አቡነ መልከ ጸዴቅ የጉራጌና የአዲስ አበባ ሀገረ ስብከት ሊቀጳጳስ ናቸው

ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት ለቦሌ አራብሳ ዋሻ መካነ ቅዱሳን አቡነ ገብረ መንፈስ ቅዱስና ቅድስ ልደት ለማርያም ቤተ ክርስቲያን አዲስ ለሚሰራ ሁንፃ ቤተ ክርስቲያን በብፁ አቡነ መልከጽ የአዲስ አበባ ሀገረ ስብከትና የቡራጌ አውቅረ ስብከት ሊቀ ጳጳስ የካቲት 25 ቀን ሁለት ሺ አስራ የመሰረት ድንጋይ ባርከው አኖሩ ብፁ አቡነ መልከ ጼዴቅ የጉራጌና አዲስ አበባ አህጉረ ስብከት ሊቀጳጳስ የመሰረት ድንጋዩን ካስቀመጡ በኋላ ባስተላለፉት መልእክት ከአካባቢው ጋር የተስማማ ለህዝቡ ለአምልኮ የተመቸ ቤተ ክርስቲያን ለመገንባት የመሰረት ድንጋይ በማስቀመጣቸው የእንኳን ደስ አላችሁ መልካም ምኞታቸውን አስተላልፈዋል የመሰረት ድንጋይ ሲቀመጥ የህንፃ አሰሪ ኮሚቴ የክፍለ ከተማ ቤተ ክህነት ጽፈት ቤት የደብሩ ካህናት ትጋት የምዕመናን ጸሎትና ልግስና በጉልበት በሙያ በእውቀትና በገንዘብ በማገዝ ስራው ቶሎ ተጠናቆ ለአገልግሎት እንዲበቃ ያስፈልጋል በሚል አባታዊ ምክራቸውን አስተላልፈዋል የቦሌ ክፍለ ከተማ ቤተ ክህነት ጽፈት ቤት ስራ አስኪያጅ መላከ ብርሃን ሩፋኤል በበኩላቸው ለአዲሱ ህንፃ ቤተክርስቲያን ግንባታ የመሰረት ድንጋይ በመቀመጡ እግዚአብሔርን አመስግነው ሳይል ሳያድር ስራው በአስቸኳይ መጀመር እንዳለበት ከተጀመረም በኋላ በሚኖር ክትትል ግንባታው ተጠናቆ ተባርኮ አገልግሎት እንዲሰጥ መደረግ አለበት ሲሉ አሳስበዋል በተከናወነው የመሰረት ድንጋይ ማስቀመጥ ስነ ስርዓት የተለያዩ ጥር የተደረገላቸው እንግዶችና በርካታ ምእመናን የተገኙ ሲሆን የአጥቢያው ማህበረ ምዕመናንና ካህናት የመስቀል ስጦታ ለብፁ አቡነ መልከ ጼዴቅ አበርክተዋል በዕለቱ የተገኙት ሊቀት ትጉሃን መምህር ገብረ መስቀል ኃይለ መስቀል ለሚገነባው ሕንፃ ቤተ ክርስቲያን የመሰረት ድንጋይ በመቀመጡ የእንኳን ደሳላችሁ መልእክታቸውን አስተላልፈዋል ለመሰረት ይሆን ዘንድ በግላቸው ተሸጦ 7000 ብር የሚያወጣ መጽሐፍ ለደብሩ አበርክተዋል በወቅቱ ከተገኙ ምዕመናንም የማስጀመሪያ ገቢ ማሰባሰቢያ ተግባር አከናውነዋል የመሰረት ድንጋይ የተቀመጠበት የቦሌ አራብሳ ዋሻ መካነ ቅዱሳን አቡነ ገብረ መንፈስ ቅዱስና ቅድስት ልደታ ለማርያም ቤተ ክርስቲያን በቦሌ ክፍለ ከተማ ወረዳ 15 ቦሌ አራብሳ ኮንዶሚኒየም አቅራቢያ የሚገኝ ሲሆን ደብሩ በ2005 ዓ ም የተመሰረተ እንደሆነ ይነገራል ይህ የቅድስ ትልዳታ ቤተ ክርስቲያን የተሰራው ደግሞ በ አስር አመተ ምህረት ነው አድማጮች ለዕለቱ የነበረን ዜና ይህንን ይመስል ነበር በሌላ ጊዜ ሌሎች ዜናዎች ይደርሷችሁ ዘንድ ዜና ግብረ መስቀል የተሰኘውን የቤተ ክርስቲያን መረጃ ማግኛ ቲዩባችንን ሰብስክራይብ ታደርጉ ዘንድ በአክብሮት እንጠይቃለን በሌላ ጊዜ ሌሎች ዜናዎችን ይዘን እስከምንገናኝ ሰላም ቆዩን